ሰላም ሰላም፣ እንዴት ናችሁ ውድ የኢትዮ ቤተሰቦች? አሁን ደግሞ ከኢትዮጵያ ሳይንስና ቴክኖሎጂ ዩኒቨርሲቲዎች 2014 የምግብ ፈተና የምዝገባ ጥሪ ማለትም 2013 ላይ ለተፈተኑ ልጆች የወጣ ማስታወቂያ ነው። እና ማለት ቶታሊ ያው ማስታወቂያው መቻ ሳይሆን ምን ምን ማጥራት እንዳለባቸው እና ምን መስራት እንዳለባቸው እሱን ለመንገር ያክል ነው። ስለዚህ ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። ኢትዮጵያን ኢንጂነሪንግ አካደሚ የሚል ይኸው ከታች በሚሄደው ሊንክ ማለት ነው እየሄደ ነው እና ኢትዮጵያን ኢንጂነሪንግ አካደሚ የሚል በሱም ሰብስክራይብ አድርጋችሁ ቀጣይ ማመላለው ስለ ፈተና ሁኔታ እንዴት መዘጋጀት እንዳለባቸው ስለዛ ለመንገድ ነው። ምንድን ነው በሳይንስና ቴክኖሎጂ የሰለጠነ የሰው ኃይል ፍላጎት ለማሟላት በመንግስት ልዩ ትኩረት ተሰጥቶት ከፍተኛ ለውጥ እንቅስቃሴ እየተደረገ ይገኛል ማለት ነው። ስለ እንትኑ ማለት ነው። ይህንም ይሁን ለማድረግ ልዩ ተልዕኮ ተሰጥቷቸው የተደራጁት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የትምህርት ጥራት ማዕከላት በማድረግ በዘርፉ ብቃት ያላቸው ሙያተኞችን እያፈሩ ይገኛሉ። እንግዲህ እሱን የሚያውቀው እሱ እንግዲህ። በመሆኑም በ2014 ዓ.ም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ገብተው በአፕላይድ ሳይንስ እና በኢንጂነሪንግ የትምህርት ዘርፎች ትምህርታቸውን መከታተል ለምትፈልጉ በ2013 ዓ.ም የ12ኛ ክፍል የሀገር አቀፍ ዩኒቨርሲቲ መግቢያ ፈተና የወሰዱና ከታች የተጠቀሱትን ዝርዝር መስፈርቶችን የምታሟሉ ተማሪዎች ተጨማሪ መግቢያ ፈተና በቀጥታ በኦንላይን በመስጠት መቀበል ይፈልጋሉ ማለት ነው። ስለዚህ አሁን ይሄ ማስታወቂያ ምንድን ነው? ዛሬ የወጣ ማስታወቂያ ነው ማለት አዳማና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ድሮም ያው እንደሚወስድ ከ2008 ጀምሮ ነው የሚፈተነው መውሰድ የጀመረው እና እሱ ነው አሁን የሚያው ለምትፈልጉ ማለት ነው። ከዛ ምንድነው የመመዝገቢያ መስፈርቶቹ? አሁን ያው በአዲሱ ያው ሲቪክ ተሰርቋል በሚል ያው ሲቪክ ትምህርት አይጨምርም እና የሲቪክስ ትምህርትን ሳይጨምር የስድስት ትምህርት አይነቶች ድምር ውጤት ለሁለት ያው ለታዳጊ ክልሎች እና ለሌሎች ክልሎች ተብለው ተመድቧል። እና ለታዳጊ ክልሎች ማለትም አፋር፣ ሶማሌ፣ ቤንሻንጉል ጉሙዝ እና ጋምቤላ ማለት ነው። ለእነዛ ለወንድ 395 ለሴት 390 ለኢንጂነሪንግ ማለት ነው። ከዛ ለወንድ 385 እና ለሴት 380 ለአፕላይድ ሳይንስ እና ደግሞ ለሌሎች ክልሎች ማለትም ለክልሎች ከእነዚህ ውጭ ማለት ነው። ወንድና ሴት አለ። የወንድ 400 የሴት ያው 55 ዲፍረንስ ነው ያለው። እና ይህንን የምታሟሉ ልጆች መመዝገብ ትችላላችሁ ማለት ነው። በምን እንዴት ትመዘገባላችሁ የሚለው ነገር መስፈርቱን ለማየት ቀጣይ ደግሞ ማለት አሁን አስቱ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ የሚሰጡ ትምህርቶች ማለት ምንድን ናቸው? በኢንጂነሪንግ ዘርፍ እና በአፕላይድ ሳይንስ ዘርፍ አሁን በአስቱ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ በኢንጂነሪንግ ዘርፍ አርክቴክቸር ይሰጣል። ሲቪል ኢንጂነሪንግ፣ ኬሚካል ኢንጂነሪንግ፣ ሜካኒካል ኢንጂነሪንግ፣ ኤሌክትሪካል እንደ ኮምፒውተር ኢንጂነሪንግ አለ። በአፕላይድ ሳይንስ ደግሞ ኢንዱስትሪያል ኬሚስትሪ፣ ፉድ ሳይንስ እንደ አፕላይድ ኒውትሪሽን ኤፍኤስኤን የሚባለው ማለት ነው። ከዛ ጂኦሎጂ እና ባዮቴክኖሎጂ ይሰጣል። ሌላው ደግሞ በአዳማ ሳይንስና የቀሩት ሌሎች ኢንጂነሪንግ ጫሉ ከታች ነው ያሉት እና እነሱ ነው ያለን። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ ደግሞ በኢንጂነሪንግ አሁንም ተመሳሳይ ነው። አርክቴክቸር አለ፣ ሲቪል ኢንጂነሪንግ አለ። እዚህ ጋር ወተር ሪሶርስ ኢንጂነሪንግ ነው ያለው፣ ይሄ ደብሊው ኤስ ኤስ ኢ ማለት ነው። ወተር ሪሶርስ ኢንጂነሪንግ አለ። ከዛ ኬሚካል ኢንጂነሪንግ አለ፣ ሜካኒካል ኢንጂነሪንግ አለ። በአፕላይድ ሳይንስ ደግሞ አፕላይድ ባዮሎጂ አለ፣ አፕላይድ ኬሚስትሪ አለ፣ ኢንዱስትሪያል ኬሚስትሪ አለ፣ ፋርማሲ አለ፣ አፕላይድ ፊዚክስ አለ። ሌላኛው ደግሞ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ኤሌክትሮሜካኒካል ኢንጂነሪንግ የሚል አለ፣ ሶፍትዌር ኢንጂነሪንግ አለ፣ ኢንቫይሮንመንታል ኢንጂነሪንግ እና ማይኒንግ ኢንጂነሪንግ አለ ማለት ነው። ስለዚህ አጠቃላይ ያሉት በኢንጂነሪንግ ዘርፍ እና በአፕላይድ ሳይንስ እንደዚህ ያሉ በአስቱ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ያሉት እና ሌላው ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ ያሉ በኢንጂነሪንግ ዘርፍ ማቴሪያል ሳይንስ እና ኢንጂነሪንግ አለ። ኤሌክትሮኒክስ ፓወር እና ኮንትሮል ኢንጂነሪንግ አለ። ኤሌክትሮኒክስ እና ኮሚኒኬሽን ኢንጂነሪንግ አለ። ኮምፒውተር ሳይንስ ኢንጂነሪንግ አለ። ሶፍትዌር ኢንጂነሪንግ ያ ማለት አሁን እዚህ ጋር ኤሌክትሪካል ኢንጂነሪንግ ያለውን ስትሪም አድርገውት ነው ማለት ነው። ከዛ ሌላ አፕላይድ ባዮሎጂ፣ ጂኦሎጂ እና አፕላይድ ማቴማቲክስም አለ። እነዚህን ፊልዶች ናቸው ያሉት እና እነዚህ ፊልዶች የምትፈልጉ መስፈርቱን የምታሟሉ ማለት ውጤቱን የምታሟሉ ከሲቪኮች ያሉን ውጤቱን የምታሟሉት መመዝገብ ትችላላችሁ ይላል። ከዛ የመዝገባ ጊዜ ከየት ነው? አሁን ለምሳሌ ዛሬ ቅዳሜ 19 አይደል? ዛሬ ነው ማስታወቂያ የወጣው እና ከሰኞ ጀምሮ ነው መዝገባው ማለት ነው። ከየካቲት 21 እስከ የካቲት 30
ኦሮሞ ዘጠኝ ቀን ማለት ነው። እስከ ካት 30 ምዝገባ አለ። ከዛ ምዝገባው ደግሞ ኦንላይን ስለሆነ ሚጣል ምዝገባው የሚጠናቀቀው የካት 30 ላይ ከሌሊቱ 6 ሰዓት ይሆናል ማለት ነው። ምዝገባ ቦታ በኦንላይን ነው፣ እንትን የለውም። ስለዚህ እነዚህን ፊልዶችን የምትፈልጉ ጆይን ማለት ይችላላቸው ማለት ነው። ፈተናዎች አሉና እንደዛ ስለነዛ ነገር ደግሞ እናውራ። ምን ምን እንደሆኑ ማለት የምዝገባ መስፈርቱን የሚያሟሉ አመልካቾች በማንኛውም ስፍራ በኢንተርኔት ወይስ በኦንላይን በነችን እነዚህ ድረ ገጾችን በመጠቀም www.aastu.edu.et አሁን ይሄ ኤሳይት ያስቸግራል፣ ግን ሞስትሊ በዚህ መጠቀም ትችላላችሁ። www.aastu.edu.et ይህንን ተጠቅማችሁ በድረ ገጽ በመጠቀም መመዝገብ ይችላሉ ማለት ነው። ከዛ ሌላ ፈተና የሚሰጥበት ቀን ፈተናው መጋቢት 7 ነው የሚሰጠው ማለት የካቲት 30 ያልቅና በሳምንቱ መጋቢት 7 ይሰጣል ማለት ከጠዋቱ ከአንድ ተኩል እስከ 6 ሰዓት ያው ጠዋትና ከሰዓት ማለት ነው። በኦንላይን የሚሰጠው ፈተናውና ፈተናው ደግሞ የሚሰጥበት ቦታዎቹ ማለት በምዝገባ ወቅት በመረጡት የፈተና ጣቢያን በአካል በመቅረብ ይሆናል ማለት ምዝገባ ኦንላይን ሬጅስተር ስታደርጉ እንትን ትመርጣላችሁ የምዝገባ ጣቢያ የሚባል የፈተና ጣቢያ እሱን ትመርጣላችሁ እና እሱን ስትመርጡ በዛ መሰረት ፈተናውን ትወስዳላችሁ ማለት ነው። ግን አንዳንድ አሁን ለምሳሌ የማሳሰቢያዎች አሉ። የፈተና ጣቢያዎች ያላቸው የፈተና ቦታ ውስን በመሆኑ ይህንም እናውቃችሁ ቅድሚያ እንድትመዘገቡ እናሳስባል ማለት ቶሎ ተመዝገቡ ማለት የምትፈልጉ ልጆች ቶሎ ተመዝገቡ ማለት አሁን አስቱና የአዳማና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ተሽሎ ነው ማለት የሆነ ነገር ብቻ የሚሻል ነገር ይኖረዋል። ግን እሱን እንደ ዲቴል እናወራለን። የትኛው ይሻላል የሚለውን ነገር በምን ዘርፍ ይሻላል በምን አይሻል የሚለውን ነገር እናወራለን። ግን አሁን ሌላው ትምህርት ሁሉ ነገር ቢቀር እንኳን ከሰላም አንጻር ማለት አስቱ ኦልሞስት ከ2008 ጀምሮ አውቀዋለሁ እና አዳማም እንደዛው ማለት አዲስ አበባ እስካሁን ከ2008 ጀምሮ ምንም ጸብ ብሎ ነገር የለም ማለት ሰላም ነው እና በዛ ብቻ እንኳን መምረጥ ይቻላል እና ከአዳማም ኦፕሽን ማለት ከሌሎች ዩኒቨርሲቲዎች ማለት ነው ውጤቱ የምታማረሉ ኦፕሽን። ግን ከትምህርት አንጻር ከምናምን አንጻር የሚለውን በሌላ ቪዲዮ ላይ እናያለን። እንዴት ነው ላይፍ አስቱ ላይ እንዴት የሚሆን ነው ምናምን የሚሻለው እሱ እናያለን። ከዛ በቂ አመልካቾች የሌሉባቸው የፈተና ጣቢያዎች በቅርበት ወደሚገኙ የፈተና ጣቢያዎች ሊታጠፉ እንደሚችሉ እናሳውቃል ማለት አንድ ፈተና ጣቢያ ላይ ለምሳሌ ብዙ ሰው ተመዝግቦ አንዱ ላይ ማለት ትንሽ ሰው ከሆነ ያ ትንሽ ሰውን ወደ ሌላ ቦታ መውሰድ ሊወሰድ ይችላል ማለት ነው። ለምዝገባ እና ለፈተና ምንም አይነት የክፍያ አይጠይቅም ማለት ምዝገባ በኦንላይን ነው ማለት። መመዝገብ የምትፈልጉ ልጆች እዚያም ቴሌግራም ቻናሉ ላይ ሊንኩን እናስቀምጣለን ወይስ ከታች ዲስክሪፕሽን ላይ እናስቀምጣለን። በዛ መመዝገብ ትችላላችሁ፣ ምንም ክፍያ የለውም። ከዛ ከሚመዘገቡት አመልካቾች ውስጥ ለፈተና የሚቀርቡት ስም ዝርዝራቸው እና የፈተና ጣቢያቸው በሚከተሉት ድረገጾች ለምሳሌ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ድረገጽ እና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ድረገጽ እንዳመችነቱም በስልክ ቁጥር በኤስኤምኤስ እና በእሱም ሊላክ ይችላል ወይ በኢሜይል ሊላክ ይችላል። ያው ሜሴጅ ይላካል፣ አጭር የጽሁፍ መልእክት ይላካል እና ያው በዚህ ላይ ገብታችሁ ለፈተና ማለፋቸውን ዝርዝራቸውን ቼክ ማድረግ ትችላላቸው ማለት ነው። ሌላኛው ደግሞ ማለት አመልካቾች አሁን ለምሳሌ ከወዱ ፈተና በሚሰጥባቸው የትምህርት አይነቶች ማለትም የ11ኛ እና 12ኛ ክፍል ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ እንግሊዝኛ ማለት ነው። እነዚህ አምስት ትምህርቶች ባዮሎጂ አለ የ11ኛ 12ኛ በደንብ የኢንትረስት ጥያቄ አይነት ነው። ጥያቄው ብዙም እንትን አይልም፣ ግን የኢንትረስት ጥያቄ አይነት ነው። የኬሚስትሪም፣ የፊዚክስም፣ ሂሳብና እንግሊዝኛም የኢንትረስት ጥያቄ አይነት ሆኖ 30-30 ጥያቄ ማለት ነው። 30-30 ጥያቄ አይነት 30-30 ነው ጥያቄው። ሞስትሊ ምርጫ ነው፣ ምርጫ ደረቅ ምናምን ብሎ ነገር የለም፣ ምርጫ ነው። እና ስለዚህ በኢንትራንሱ መልክ ብትዘጋጁ አሪፍ ነው። ሳምፕል ፈተናዎች አሉ ማለት የ2008 ባጆች ማለት 2007 ላይ እኛ የተፈተናቸው ፈተናዎች አሉና እነዛን ቴሌግራም ላይ እናደርጋለን። በኢትዮጵያን ኢንጂነሪንግ አካዴሚ የሚል የቴሌግራም ቻናል አለ። እሱን እዛ ቴሌግራም ላይ ገብታችሁ አክሰስ ማድረግ ትችላላችሁ። ቻናሉን ደግሞ ሰብስክራይብ አድርጉልን። ሌላው ደግሞ ፈተና የሚሰጠው በኦንላይን ወይስ በቀጥታ ስለሆነ አመልካቾች በፈተና ጊዜ ሊያጋጥም የሚችል ግራ መጋባትን ለማስቀረት በምዝገባ ጊዜ ከመመዝገቢያ ፎርማቱ ጋር ተያይዞ የቀረበውን የሙከራ ፈተና እንዲለማመዱ ይመከራል። ማለት ኦንላይን ስትመዘገቡ የሆነ የሙከራ ፈተና አለ፣ እሱን ትራይ ሞክራችሁት ከዛ የኦንላይኑ ላይ ምንም እንዳትደናበሩ ማለት ነው። ከዛ ሌላ ለምሳሌ አመልካቾች ለፈተና ሲቀርቡ የሁለት ማለት የሚያስፈልገው አድሚሽን ማለት ይሄ ውጤቱ የ2013 ዓ.ም የ12ኛ ክፍል ሀገር አቀፍ የትምህርት ዩኒቨርሲቲ መግቢያ ፈተና ውጤት፣
የሀገር አቀፍ ዩኒቨርሲቲ መግቢያ ፈተና አድሚሽን ካርድ ወይስ መታወቂያ? አድሚሽን ካርድ ብዙ ጊዜ አሁን ላይኖር ይችላል እና ስለዚህ የቀበሌ መታወቂያ የታደሰ የቀበሌ መታወቂያ እና የምዝገባ ማረጋገጫ ኮፒ የሚያዝ ማለት ስትመዘገቡ የሆነ የሚሰጥ አለ፣ እሷን ፕሪንት አድርጋችሁ እሷን ይዛችሁ ነው የምትመጡት ማለት ነው። የመግቢያ ፈተናው የሚያልፈው አመልካቾች በትምህርት ሚኒስቴር በኩል በሚደረገው የዩኒቨርሲቲ ምደባ ውስጥ አይካተቱ ማለት ይሄ የአስቱን ፈተናም የአስቱን የአዳማና እንደዚህ የሁለቱ ሰጭና ቴክኖሎጂ ዩኒቨርሲቲዎች ፈተና የሚያልፍ ተማሪ ትምህርት ሚኒስቴር አይመደበውም ማለት ነው። እዚህ ከሁለቱ አንዱ ላይ ይመደባል። ከዛ በውጤታቸው የተመረጡ ተማሪዎች የዩኒቨርሲቲ ምደባ ከላይ በተጠቀሱ ድርጊቶች ይገለጻል ማለት ከዛ እንትን ካለ በኋላ በውጤት መሰረት አዳማና እዚህ ማን ይገባል የሚለውን ነገር እነሱ እንትን አድርገው ሲያስገቡ እሱን በኦንላይን ዩዘን ባይላችሁ በመስፈርቱ መሰረት ያልተመረጡ አመልካቾች ከዚህ በፊት እንደሚደረገው በትምህርት ሚኒስቴር በኩል ሌሎች ዩኒቨርሲቲዎች የሚመደቡ ይሆናል ማለት ተፈትኖ ፈተናውን ካላለፈ ምን ይደረጋል? በትምህርት ሚኒስቴር ወደ ሌሎቹ ወደ 40 ዩኒቨርሲቲዎች 40 ዩኒቨርሲቲዎች ናቸው አሁና እነዚህ ወደ እነዚህ 40 ዩኒቨርሲቲዎች ይመደባል ማለት ነው። ከዛ ሌላኛው በፈተና ዕለት ማንኛውም ኤሌክትሮኒክስ መሳሪያዎች ይዘው ወደ ፈተና ጣቢያ መግባት የተከለከለ ነው። ስልክ ምናምን ብዙም አይቻልም የሚሉት እና ስለዚህ ማለት ባታመጡት ነው የሚሻለው። አውጥተን አምጥታችሁ የት ላስቀምጥ ምናምን ያላችሁ ከምትወዛገቡ ባታመጡት ይሻላል እና ያለው ነገር ይሄ ነው። ስለዚህ ሞር መግባት የምትፈልጉ ልጆች ፈተና ኦልሞስት የኢንትራንስ አይነት ፈተና ነው። 30 ጥያቄ ነው። ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ ሂሳብ እና እንግሊዝኛ አለ። የአምናው ከቻ አምና ፈተና ማለት እኛ 2008 ላይ 7 ላይ ተፈተናቸው ፈተናዎች አሉ እና እነዛን ቴሌግራም ቻናሉ አለ ኢትዮጵያን ኢንጂነሪንግ አካዳሚ የሚለው ከታች በሚሄደው ሊንክ እሱ ላይ እናስቀምጣለን። ለተጨማሪ ማብራሪያ ማለት ከላይ የተጠቀሱ ድረገጾችን ማለትም ይሄ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እነዛም መመልከት ትችላላችሁ ማለት ነው። በመሆኑም በዩኒቨርሲቲ በኩል የሚተላለፉ ትኩስ መረጃዎች እንዳይመልጣችሁ ከታች ያሉ ሊንኮችን በመጫን ወደ አባል መሆን። ስለዚህ ዩኒቨርሲቲው ሊንኮች አሉ ከታች አሁን ዲስክሪፕሽን ላይ የምናስቀምጣቸው፣ እነዛን ሊንኮችን ጆይን በማድረግ በነዛ መረጃዎችን ማግኘት ትችላላችሁ ማለት ነው። ስለዚህ ያለው ነገር ይሄ ነው። ስለ ፈተናዎቹ ያው ሳምፕል ፈተናዎቹን እዛ ቴሌግራም ቻናል ላይ እናደርጋለን። በነዛ መሰረት ከዛ ጆይን አድርጋችሁ መውሰድ ትችላላችሁ። ያው ምዝገባው ቀን እንዳያመልጣችሁ ከሰኞ ነው የሚጀምረው ማለት ነው። ከየካቲት 21 ዛሬ ቅዳሜ ነው። ከየካቲት 21 እስከ የካቲት 30 ነው። ስለዚህ ደግሞ የምትፈልጋቸው ኢንጂነሪንግ ክፍሎች እንደዚህ እነዚህ ከሆኑ ግን ብትመዘገቡ አሪፍ ነው ማለት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ያሉት በአፕላይድ ሳይንስና በኢንጂነሪንግ ያሉት ፊልዶች እነዚህ ናቸው። ከዚህ ሌላ የለም። ሌላ ፈልጋችሁ መታችሁ በኋላ ጓ እንዳትሉ ማለት ምንም ብትሉ የሚሰማ የለም እና ያሉት እነዚህ መሆኑን አውቃችሁ እንድትመጡ ማለት ነው። ሌላው ደግሞ ያው ውጤቱ ነው። ውጤቱ ይሄ ነው። ሲቪክስ ታይም ሳይደመር ማለት ነው ሳይጨመር እነዚህ እነዚህ ውጤቶች ማለት ነው። ስለዚህ የምትፈልጉ ልጆች በሊንኩን ከታች እናደርጋለን። እስከ ሰኞ ጀምራችሁ መመዝገብ ትችላላችሁ። ስትመዘገቡ የሆነ ችግር ምናምን ካጋጠማችሁ እዛ ቴሌግራም ቻናሉ ላይ መጻፍ ትችላላችሁ። እዛው እገዛ እናደርጋለን። ስለዚህ ስላልሰማችሁ እናመሰግናለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉልን፣ እናመሰግናለን። ሌላ ቀጣይ ደግሞ በዩኒቨርሲቲ ውስጥ ፋስት ውስጥ ያለውን ላይፍ እንዴት ነው የምትመሩት የሚለውን ነገር ጆይን ምታ ካረጋችሁ በኋላ እንዴት ይሆናል የሚለውን ነገር እሱን እናያለን። አመሰግናለሁ።